አንቺ መውለቅ አይደለም አፍንጫሽ ላይ ቆይ ወርቅ እንዳይቀመጥ ተብሏል። መቼ ገዝታ ታውቃለህ? ያፍንጫ አፍንጫ የላት ምን አለ በጎላ ያለ ነገር እንኳን ብታስቀምጥበት አፍንጫ የላት። በሄዱ ነገር እንዲሁ አታስጠልኝ አንተ። እኔ ነኝ አፍንጫ የለለኝ ልጄ ለራሱ ያበላሸችው አንቺ። እኔ ነኝ አንተ። ይኸው የአፍንጫ የለም። ዱአ አድርጉ። ቤተሰቦቻችሁም መስጊድ ሄደው በሰላም ሶላት ሰግደው የሚመለሱ ያድርግ። ሀገራችንን ሰላም ያርጉ። ድባቡ በጣም አስፈርቷል። ያ አላህ ከወንጀል አስዳን፣ ያ ረቢ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? እንኳን ለኢድ ፈጥር አደረሳችሁ ነው የሚባለው። እና ዛሬ እንግዲህ ኢድ ሙባረክ ብለን መተናል። አቶ ሀዋ ዛሬ ነቁ። አምቲ ራሱ ዛሬ ነው ነቃችሁ። ስነ እኔ ቆንጆ ይሪ አዩ ዛሬ ንቅት ብላ ልኛለች። በጣም ታመን ነበር ሁላችንም። እንግዲህ ያልሰማችሁት ነገር ደግሞ ዳውድ ባለፈው ሊያስፈጥረን መጥቶ እኛ በታመምንበት ቦታ ነበር የመጣው። ጉፋኑ እንዳለ እነሱ ላይ ስፍር ብለው እዛው ገብተው ጠዋት እንዳውም ሆስፒታል ነበሩ። ማን ነው ከሰዓት ተሽሏቸዋል እንጂ እንግዲህ ጓደኛ አላህ ያስችልህ፣ ችሎታውን ይስጥህ። በኢድ ቀን ለኔ ብለህ ቤት ውስጥ ታማሚ ሆናችሁ በኢድ እኛ ደግሞ ነቅተናል። እኔ ምን እንደሚሰማችሁ አላውቅም። በሽታችንን ወደ እናንተ አስተላልፈን ወላሂ እኔ ኑ አልኳቸው። በሽታው ተሽሏቸዋል መሰለኝ። በቃ እኛ ወደ ሰው የሚተላለፍም አልመሰለኝም። የተሻለን ሽረናል። አሁን አይዟችሁም ኑ አልናቸው። ረመዳኑም ስላበቃ ዝም ብለው አስፈጠረውም። ሲሄዱ ስፍር ብሎባቸው ህድ ታለላችኋለሁ። እስቲ አቶ ሀዋ ሰላም ይበሉ። አቶ ነው እና አንቺ አትበይ ተብያለሁ። አንቱ ልበል እመቤት በሉ ወይዘሪት ባለው እንጂ እኔ የምለው ይሄን ሁላ ወርቅ አርገሽ የዚህን ሁላ አርገሽ አፍንጫው ላይ ወርቅ ጠፋሽ እንዴ? ቆይ አንቺ ወይስ አፍንጫሽ መውለቅ አይደለም አፍንጫሽ ላይ ቆይ ወርቅ እንዳይቀመጥ ተብሏል። መቼ ገዝታ ታውቃለህ? ያ አፍንጫ የላት ምን አለ በጎላ ያለ ነገር እንኳን ብታስቀምጥበት። አፍንጫ የላት በሄዱ ነገር እንዲሁ አታስጠልኝ አንተ። እኔ ነኝ አፍንጫ የላት ልጄ ለራሱ ያበላሸችው አንቺ። እኔ ነኝ አንተ። ይኸው ያ አፍንጫ የለም ያንተሳ አውዚ ቢላ ከማን ታንተ ተወልዳ ነው እንጂ ከኔ በሆነማ እኔ ጥርት ያላፍንጫለኝ። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ለምንድን ነው ያምትው? ረመዳን ልኳ አይሆንም። እስኪ ሰላም ልበልበት ዝም በሉኝ። ወይ ልኳ ነው እንደ ጆሮ አጠባቅ እና ረመዳን አልፈጥር እንኳን ያደረሰን ብያለሁኝ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ያው ጉፋን ስለያዘ ትንሽ ድምጤን ይዞኛል። አሁን ግን ተሽሎኛል አልሐምዱሊላህ። ወይ ነው ጫቱ ላንጭ እንጂ እንያዝበት ወይ በለው። ዛሬ ዱአ አይደለም ላንጣ እና እንዴት ነው ኢዱ? ደስ ይላል። እንደምታውስ እንግዲህ ደግሞ ወደዚህ አርገሽ ተርዚና አሁን እኔ ወዲህ አርጌ እናስለኮል እንደዚህ። ኧረ እባክህ ገብልም ማለት ነው። እኔም አስለኳል። ታስለኮለሽ አምትም ታስደኮለች እና ለረመዳን አልፈጥር እንኳን አብሮ ያደረሰን ብያለሁኝ። እና ሁላችሁም እንዴት ናችሁ? ኢድስ እንዴት ነው? ደስ ይላል ወይ? ውድ እህቶቼ እንግዲህ በሰው ቤት ብዙ ልፋት አለ። ፈጣሪ ይገዛችሁ፣ አላህ ይገዛችሁ እላለሁ። እና እኛ ደግሞ ይኸው እንደምታዩት በቤታችን ቡና እንጠጣለን፣ ኢድን ፈርሸናል። ደስ በሚል ሁኔታ እያሳለፍን ነው። አዎ የሀዋ ድምፅም ትንሽ መለስ እያለ ነው። ከወንድነት ወደ ሴትነት መለስ መለስ እያለ ነው። ኧረ በለው ያዝ በለው። እህቴ ደግሞ ጠጋ በይ እስቲ። ወይኔ እህቴ እህቴም በነገራችን ላይ ዶሮ እዛ መታ እናቴ ልካት መጣች እኛ ጋር ጉፋን ይዟት እዚህ ያስቀረኋት። ለምን እንግዲህ ስራ የበዓልም ስራ ልታግዛት ትችል ነበር፣ ረመዳንም ስራ ልታግዛት ነበረ። ግን ስራውን ብቻዋን ትስራ ይሻላታል ብዬ አስቀሯት። ይህን በሽታ ከዚህ ዛ ብትሄድ እናቴ ያንን አትችልም ያን በሽታ እና በሽታሽን እዚሁ ጨርሽ ብዬ አስቀርቻት ነው። እሷም ተይዛለች። ቤት ውስጥ እንግዲህ ኮረና ነው መሰለኝ የያዘን። ተርፈናል። ህፃኑም ልጅ ተርፏል፣ ተሽሎታል። አምቲም ሆስፒታል ሄዳ ኦክሲጂን እስተመውሰድ ደረጃ ደርሳ ወላሂ ተሽሏታል። ካሜራ ስላላረኩላችሁ ነው እንጂ ኦክሲጂን ሁላ እስተመውሰድ ደረጃ ትልቅ ሆስፒታል ሁላ ሄዳ ብዙ ነው ያስደነገጠችኝ። አልሐምዱሊላህ
ለዚህ ቀን ፈጣሪ በቃን አንድ በሽታ ሲመጣም ሆነ ሌላ ነገርም ሲመጣ ማለት እንት ነው ፈተና ነው ፈጣሪ ሊፈትነን ነውና አልহামዱሊላህ ፈተናውን ደሞ በረመዳንም ችለናል አልহামዱሊላህ ነው የሚባለው እና ደሞ አበቃብንኛ በሩጫ ነው ያስተላልፈነው እንግዲህ የብዙ ሰው ደስታ የብዙ እናቶች ደስታ ይሄ ረመዳን ከረመዳን በፊትም አስቤዛ ጀምረን አሁንም የኢድ ስጦታ ጀምረን ማሻአላ ተባረከላ አገር ላይ ስላለን ሰው ማምኑን ስለሚያዘን ብዙ ሰው ነው ያስደስት ነው እናመሰግናለን አላህ ምን ልበላችሁ ለዚህ እንኳን ፈጣሪ በቃን ጀዛ ካላ ኸይር ከእስር ቤት ያሉ ወንድሞቻችንም እንደሚገቡ ከትልቅ እንትን ታጠቅ ማስተላልፏል በትክክለኛ በረራ አሁን ይጀምራል ተጀምሯልም እየገቡም ነው ግን በብዛት በረራ አሁንም ይጀምራል አይዟችሁ እንግዲህ ረመዳንንም ከዛም በፊትም አመትን ያስቆጠሩ ወንድሞቻችን አሉ ሁላችሁም ትገባላችሁ ኢንሻአላህ እና ዱአርጉላችሁለው አትዋምቲ እስቲ ሰላም በያችሁ ሰላም እንዴናችሁ ነቅቼ መጥቻለሁ ነቅቼ ማመጣቻለሁ በጣም አመኝ ነበር በጣም አመኝ ነበር አዎ አመት ልጅ በነገራችን ላይ ሲሮጥ ደስ ይላል እንጂ ሲታመም ምናቸው ራሱ እንዳመማቸው አይታወቁም በጣም አስቸጋሪ ናቸው አስቸጋሪ ወላሂ የልጅ በሽታ ትልቅ ቢታመም ወይ ሀዋ ወይ ነው ብንታመም ችግር የለውም እንችለውላን በሽታችን እናቃለን እነዚህ ግን አይበሉ አይጠጡ ምን አይሉ በተለይ እቺ ይዛኛለች መቼም የልብ ሳንባ በሽታ በጣም መጥፎ ነው ሁሉም ልጅ ነው አሁን እንዳለው ሆስፒታሉ በህፃን ነው ይሞላው የሚገርማችሁ ሳንባ በሽታ ማለት ነው ያሁን ልጅ ሲፈጠሩ ነው መስል ካፈጣጥራቸው ሳንባቸው ተበላሽቶ ይውጣ ብቻ ላቅም በሽታ እንዳለ ሳንባ ነው በሽታቸውላ እንግዲህ አላህ ያሳድጋቸው እንወዳቸዋለን እስቲ ቡና ይቀዳንጃ እችን ጥበብ ወዳታለች አዋ በቃ አሁን ራሱ ለኢድ የሚሆን ልብስ አጣ የሚገባት ልብስ ነው ያጣች ቱርክ ተብሎ ልብሱ ሁሉ አላመራትም ግን ልብስ 9000 10000 ነው የሚሉት አንዲት ቀሚስ 9000 10000 ልብስ አልገዛም ብዬ ትቻታለሁ አዎ እነቱን ምን ነገር የምሬ ነው እኔ 9000 ምገዛልሽ አንቺ ቆይ ረውርዛ ካለፈ በኋላ ደሞ ብግዛ ልብስ ረውቅ ወላይ ነው ምላችሁ ሰው እጅ ሊመስላችኋል መስለይ በአል ላይ ብሩን ቆልለው የ4000 ልብስ 10000 ብር ምን ብዬ ነው የምገዛው ነው ልብስ አላት ልብስ ከዛ በኋላ ይገዛላታል ይዱ ይለፍ ማን ነካቸው ካለፈ በኋላ በቃ የኛን ሃይማኖት ጠጋ ብለው ማለት ነው ነጋዴ የሚሰራው ስራ ይገርማችኋል ተሳስረው በአላይ ድሮ ከድሮ ጀምሮ ነው ልብስ የሚጨምረው በነገራችን ላይ ገበያ ሁሉ የሚጨምረው አውለታ ምን አውለታ ትናንትና ማለት ነው ሲኒ እስተዛሬ 6600 ጥበብ ሲኒ ደርዘኑን 12ቱን 1200 ነበር እስተዛሬ የምገዛው ትናንትና 12 ሲኒ 2000 ገዝቻለሁ አንዷን በ200 አስቦ ነው መስሊ አንዷን ፍሪንድ እቺን የዚህ አይነት ጥበቡ ማለት ነው ሲኒውን ብቻ 2000 ገዝቻለሁ ትናንትና እኔ በቃ እንዴት እንዳዳድ ኤር ነው አይቀርም ይሄ ቃ መሄድ አለበት መጅሊስ ጋር ይታዘዘረከቡት ነበርና በጣም ቃ እንዴት እንደጨመረ ሬ በአል ማለት ነው ከጫማ ከልብስ ጀምሮ ሁሉ ነገር ነው የሚጨምረው የታወቀ ዝርፊያ ነው አታዳ ሰው በአል ነው ብሎ ብሩን ይረጫል እንዴያ የራሳቸው ጉዳይ እና ለዛ ነው የተውከኝ በቃ ትቻለሁ እኔም ያው ቀሚስ በነገራችን ላይ አሁን ባለፈው ነው የገዛሁት ስንዶሩ ገና እኮ ቀሚስ አዲስ ነው ያው እርሲ ያለፈ ገዛለሁ ኢንሻአላ እና ያው ምን ተለበሰ አልተለበሰ ያው ዋናው ደስታ ቤት ውስጥ በሰላም ኢድን መዋላችን ነው እና እናንተስ እንዴት ናችሁ አሉ አይደለ በሰው ቤትስ ብዙ የሚለፉ እንኳን ልብስ አይደለም እና ምን ነግራችሁ ነገር ነገ ደግሞ ጃዛ ነው ብላችሁ ወር ሙሉ የለፋችሁትን ብር ጃዛ ወርዳችሁ አታርከፍኩፉ ብራችሁን በስነ ስርዓት ያዙ አሁን ይወርዱና ማለት ነው 1000 ጥፍት አርጎ ይመጣሉ 1000 ሪያል ካጠፋት 1000 ሪያል በኢትዮጵያ 30000 ብር 30000 ብር ጥፍት እንደቀለለ ለችግር አይደለም ዝም ብሎ ጓደኛ ጋር የደስታ በቃ ኢድ ነው ከዛ በኋላ እንትን ይተጣጣሉ ስጦታ
መዳም የሰጠችኝ ትላለች፣ ጓደኛ የሰጠችኝ ትላለች፣ ቃ ምን አባቱ ብለው ይባባላሉ። ታዲያ የእውነት ነው ማለት ሰርቼ ዳረ ወር ሙሉ ረመዳንን የረመዳንን ስራ አሳልፈው የልቤን የልብሽ ምን እንዳንቺ እና ሰርተው ለፍተው እንሶ ደስተኛ ነገር ላይ ማሳለፍ አለባቸው። በረመዳን ተጨቁነው በሰው ቤት ልፍት ስለሚሉ አሀ ልፍት ብለው ሄደው እርክፍክፍ ብሩ አረ የመዳም ቆሞች የምሬ ነው ብላችሁ እጃዛ ወርደን ደፈልግን ሶስት ቀን ብትንንላለን ብላችሁ ብራችሁን አታጥፉ። ከወረዳችሁ ሙረዱ። አንደኛ የአበሻ እንጀራ ይገዛል፣ ዶሮ ይሰራል። ይሄ አያጠፋም እኮ ብራ፣ ምን ያጠፋል? ጓደኞቻችሁ ጋር ያማራችሁን ብሉ፣ ያማራችሁን ልበሱ። ግን ይሄን ሁላ ብር ጥግ፣ ብዙ ብር የሚያስጠፋችሁ ነገር የለም። አያስቡም እኮ ሌሎቹ ስራ የምንመለሱ ላይ አይመስላችሁም? ስራ በጠፋ ጊዜ በቃ ቆጥባችሁ ተጠቀሙ ለማለት ያሉ፣ እኛም ቁጠባ ላይ ነው ያለነው። አገር ቤት ውስጥም ያለው ስለ አገር ቤት ውስጥ ችግር ሁሌ ሳወራችሁ ወደ አገር እንዳንመጣ ነው የምትሉ አላችሁ። ወደ አገር እንዳትመጡ ሳይሆን የአገርን ችግር ማወራችሁ፣ ወደ አገር መታችሁ እንድትጠነቀቁ፣ ከዛ ተጠንቀቃችሁ መታችሁ እዚህ ሀገር መኖርን እንድትለምዱ ነው የምነግራችሁ። እዚህ ሀገር ስትመጡ በቃ እንዳትቸገሩ መኖር እንድትለምዱ ነው። አሁን እዚህ ሀገር መታ አንዲት ዩቱበር አለች በትክክለኛ ቪዲዮ የምትሰራ ወይ ደግሞ የምታዩት ሁሉ ነገር እውነት አይምሰላችሁ። እዚህ ሀገር እንዴት እንደሚኖር ኑሮ እንዴት እንደሆነ ማንኛውም ሀብታም ተብላ ወላሂ ላዚም እውነት እውነተኛውን ቪዲዮ ገና ስራላችሁ አለው። ከረመዳን በኋላ ኢንሻአላህ እንግዲህ ነገ ኢድን በሰላም የምንጦም ያርገን። እንግዲህ በሁሉም ሀገር አስፈርቷል፣ ኢድ ሶላት ላይ ችግር ይፈጠራል ምናምን እያሉ እና በሙስሊሞች የመጣ ችግር አስፈርቶናል ሁላችንንም። እንግዲህ ነገን ፈጣሪ በሁሉም ሀገር አንድ ሙስሊም ሳይጎዳ በሰላም ሶላታችንን ሰግደን የምንመለስ ያድርገን። ትልቁ ነገር ዱዓ ማረገው የምታረጉትም ይሄ ነው። ፖለቲካ በጣም ብዙ ነገር እየበዛ ስለሆነ ሶላት ላይ የሆነ ነገር ከተፈጠረ በሆነ ሀገር ሙስሊም ወንድሞቻችን ናቸው የሚሞቱትና ይሄን ነው እኔ ራሱ በጣም ያስፈራኝና ብዙ ነገር እየተወራ ነው። ይሄንን ብዬ በግልጽ ባላወራችሁ ሶላት ላይ እንግዲህ የሚፈጠረውን ነገር የዛሬ ዓመትም የተፈጠረውን ያውም በኮምቦልቻ ታውቃላችሁ። በሁሉም ሀገር በኢድ እንግዲህ ሶላት ላይ በሚሰበሰቡ ሰዓት ተሰግዶም ካበቃ በኋላ ያኔ የሚደረግ ነገር ስላለ ያ ነገር እንዳይፈጠር ፈጣሪ እንግዲህ ሰላም አርጎን በሰላም የአዲስ አበባ ያሉትን ሙስሊሞች በሁሉም ሀገር ያሉትን በሰላም ሶላት ሰግደው የሚመለሱ ያድርግ። ይሄን ነው በጣም ያሰብኩትና ኢንሻአላህ ዱአ አርጉ። ቤተሰቦቻችሁም መስጊድ ሄደው በሰላም ሶላት ሰግደው የሚመለሱ ያድርግ። ሀገራችንን ሰላም ያርጉ። ድባቡ በጣም አስፈርቷል እና በጣም ክብድ ያለ ነገር ታውቃላችኋ። ማስጨነቅ አይደለም የሆነ ነገር ተፈጥሮ ነገ ከማልቀስ ዛሬ ዱዓ እናርግ ብላችሁ ይሻላል። አሁን ነገ ሰበር ዜና እንደዚህ ሆነናል ብዬ አልቅሼ ከመጣ አሁን ዱዓ እናርግ ለማለት ያህል ነው። ወዳችኋለሁ። መልካም ኢድ። ነገ እንግዲህ ከእናቴ ጋር ነኝ፣ እናቴ ጋር ነው። ረመዳን አላስፈጠርኳትም። እስኪ ኢድ እንኳን አብሬ እውላለሁ፣ አስፈጥራታለሁ ብዬ አስባለሁ። ነገ በአዲስ ቪዲዮ እንገናኝ። አሰላም አለይኩም።